ፓስተርን አክብሪው ፓስተርን አክብሪው ነው እንጂ መንፈሳዊ ሰው ነፍሱን በዛው እንዶም በዚህ ባያስኩ ድረስ ጥንቅላት ጸበል ከመሄዴ በፊት ሶፊ ጋር ሄጄ ነበር። ያው ሶፊ እና ብሉን ብዙ ጊዜ ጣጥቶኝ ያው በክፍያ ነው የሄድኩት የሚሄደው የትም ቦታ እና እሱ ጋር ተስማምቼ እየሰራው የቀርጠኝ ያለ ሊሎች ነቢያቶች መጀመሪያ ተነጋግረው ነበር። መጡና ደና ገንዘብ እንክፈል ጭውልን መልክ ያዝልን ለሃይማኖታችን አሉ። መቼም አላልኩም በምንም አይነት ገንዘብ አልኳቸው። ከዛ ሽንጸልይ አሉ እና እንክፈላ እሱ ይቻላል መጸለይ መልካም ነገር ነው ምንም ችግር የለውም አልኳቸው ጸለዩልኝ። ከዛ ሶፊ ምሱ 30% ነው ብር ያስገቡልኝ። ሌላውን ብር አንደኛ አልሰጡኝም፣ ሁለተኛ የውሸት ነው እንደዚህ መልክ አስያዝም ብለው ሰው የሚያስጮት አዳነን የሚሉት እዛ ቸርች ውስጥ ዘለሉ ምናምን የሚሉት ቅንብር ነው። መጀመሪያ ኮኦርዲኔት ተደርገው ነው ሰዎች። ይሄን እንድታውቁ ፈልጋለሁ እንዳትሳሳቱ። በጣም እዛ የሚሆኑት ሰዎች አንተ ጋር መተን እንኳን እንዲናድርግልህ በነፃ ሁሉ ብለው ያቃሉ። ክራንች የሚጥሉት ምናምን የሚገርማችሁና ብሬን መልሱ ሶፊና አንተ እባካችሁ ብሬን መልሱልኝ። ሌላው ደግሞ መጥፎን ስለናንተ አይቻለሁ ስለ ሶፊ ስለ ምንቴ ቢሊየነርና ስለ ማስተር ኢሱ ወደ መጥፎ መስመር ስትሄዱ አይቻለሁ። ተጠንቀቁ፣ ብሬን መልሱ። አሜሪካ ሀገር የሚኖር አዝማሪ ነው አሉ። እንግዲህ ታሪኩ ሳይቀር ያላቅም ከአዝማሪያው እንግዲህ ምን ይጠበቃል? ሌላ የሚጠበቅ ነገር የለም። እና ሞጣ ስሙም ስለጠፋኝ ነው። ሞጣ ሀገር ነው። ሞጣ ማለት ጎጃም ውስጥ ያለ ልዩ ሀገር ነው። ሞጣ ይነሳ ቅዱሱ ከመስቀል ከጠርሙሶ ይላል አማራ ደምቆ ኢትዮጵያ አፈር ብላ። ሞጣ ቀራኒዮ እጅግ ታሪክ ያለው ብዙ ሊቃውንት የፈለቁበት ሀገር ነው ሞጣ ቀራኒዮ። እና በእሱ ስም ነው የሚጠራው። ምናልባትም እንግዲህ የኮፒ መውጣ ነው ብዬ ነው የማስበው። እና የወረደ ጭንቅላት ስላለው ቅዱስ ጊዮርጊስ የምን ወታደር ነው አለ። አዎ እሱ ባለው ልክ ሳይሆን ቅዱስ ጊዮርጊስ የኢየሱስ ክርስቶስ ወታደር ነው። የኢየሱስ ክርስቶስ ሰማዕት ነው። ሰማዕት ጽድቅ ነው። ስለዚህ ደሙን አፍሶ ስለ ኢየሱስ ክርስቶስ መስክሮ ሰማዕትነትን የተቀበለ ነው። ይህን በድፍረት ቆሞ ወታደር ነው ሲል ነበር። እና እኛ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ጊዮርጊስ ስዕሉ ይከበር፣ ቤተክርስቲያናችን ማንነታችን ታሪካችን ስለሆነ እነሱ አናብብ እነሱ እግዚአብሔር ልብ ይስጠው ለመውጣ ላይ እንዲህ ያለው ንስሐ ይግባ። ቦጣ ማለት ለኔ ባህር ላይ የተወረወረ ክቦት ነው። ባህር ላይ የተወረወረ ክቦት ወይ አይሰጥምም ወይ አይወጣም፣ ዝም ብሎ መንሳፈፍ ነው። ሞጣም ወይ ፕሮቴስታንት ነው አትዩ፣ ወይ ኦርቶዶክስ ነው አትዩ፣ ወይ ፓጋን ነው አትይ፣ ፓጋን ነው እንዳይቲ ሁሉ ውስጥ ገብቶ ሲፈተፍት ታየዋለች። ስለዚህ እንደነዚህ አይነት ሰይጣን የጋለባቸው ሰዎች ከቤተ ክርስቲያኒቷ ላይ እጃቸውን እንዲያነሱ የቤተ ክርስቲያኒቱን የሆነችው ንዋየ ቅድሳት በረከሰ አንደበታቸው ባያረክሱ ደስ ይለናል። ንስሐ ቢገባ ቤተ ክርስቲያን የማንንም አትነካም፣ ማንንም አትነቅፍም። የመጣው ሁሉ እጇን ዘርግታ ትቀበላለች። እንደነ መውጣ ያሉ ግን የእርጎ ዝም ባገኙበት ነው ዘሎ የሚገቡት። ፕሮቴስታንት ውስጥ ይገባሉ፣ ብሔር ውስጥ ይገባሉ፣ ጎሳ ውስጥ ይገባሉ፣ ፖለቲካ ውስጥ ይገባሉ። የማይገባበት የለም ሰው ልጅ። ሰው ግን መጽሐፍ ቅዱስ እንዲህ ይላል፣ ሰው ሁን ይላል። ሰው ማለት ሌላ ሰው ይሄ ያለኝ ሰውና ይሄ ተቀይሮ ሌላ ሰው መሆን ማለት አይደለም። መለወጥ በአስተሳሰብ፣ በአመለካከት፣ በአነጋገር፣ በአካሄድ፣ በእያንዳንዱ በአለባበሳችን ሰው የሆነውን ቁመና እንድንይዘው እንጂ ሰውማ እሱም ሰው ነው፣ ተንቀሳቃሽ ሰው ነው ስናየው። ግን የሰው ጠባይ የሌለው የአውሬ ጠባይ ያለው ጠዋት ሌላ ከሰዓት ሌላ የሚሆን እዚሁ ኦርቶዶክሱን ሲያከብር እናያለን፣ መልሶ ሲያዋርድ እናያለን። ፕሮቴስታንቱ ጋር ደግሞ ይሄንና የሱ ብቻ ነው ይላል። እዚህ ደግሞ በቃ የሱ ምንም የሚያዝ ባህሪ የሌለው በቀኝ የተሰቀለውን ወንበዴ ነው ዛሬ ከኔ ጋር በገነት ትሆናለህ አለው። እንደዛ ከሆነማ ጌታ ሆይ በታምራት ከዚህ ላይ አውርደኝና ሄጄ እዚህ አጥቢያ አለች ያመነ የተጠመቀ ሚደና ስተባለ ተነከረ ብዬ ልምጣና ልሰቀል ከዛ ገባለው አለ። በቀኝ የተሰቀለው እኮ ገብቷል ስትሏቸው እሱን አይመልስልህም። እሺ ወደ ሌላ ወደዛ አይደለም በቀኝ የተሰቀለው። እሺ በጣም አደገኛ የሆነ ጥያቄ ጠየቀን ነው አይደል የሚመስል ወዳጅ
ለማንኛውም ግን ያልክ ያለው ምንድነው? ጥምቀት ለድነት የሚያስፈልግ ከሆነ በቀኝ የተሰቀለው ያ ወንበዴ ምን ማለት ነበረበት አልክ? እንደው እስቲ ከመስቀል ላይ ወረድ ብዬ ሄጄ አንዲት አጥቢያ ሄጄ እንደው ነከር ብዬ ያመን ይጠመቅ ይደናል ስለሚባል ልምጣ ያኔ ነው ምንድነው ማለት ነበረበት አልክ? እሺ፣ አሁን ከተናገርከው ውስጥ ሶስት ስህተቶችን ላሳየ። ሶስት ስህተቶች፣ የመጀመሪያው ስህተት እንደው አንዲት አጥቢያ ሄጄ አልክ። ያቺ አጥቢያ አልካት ቤተክርስቲያን አይደል? ቤተክርስቲያን እንደ ክርስቲያን ያኔ የለችም። ቤተክርስቲያን እንደ ቤተክርስቲያን በውልደት ደረጃ የምትኖረው መቼ ነው? መንፈስ ቅዱስ ሲወርድ ነው። መንፈስ ቅዱስ ባልወረደበት የሆነች አጥቢያ ክርስቲያን ሄደ ምናምን የሆነ በአገልግሎት ደረጃ ያለች ቤተክርስቲያን የለችም ገና ከጀምሩ። ስለዛ እንደዛ ሊል አይችልም። ሁለተኛ ያመነ የተጠመቀም ይድናል የሚል ነገር ስላለ አልክ። እሱ እንደዛ ብለህ ቀለል አድርገን ያለፍከው፣ ግን ይህንን የተናገረው ማን እንደሆነ ላስታውስ ይገባኛል። ማን የተናገረው? ጌታችን ኢየሱስ። ኢየሱስ የለየለት ጌታ ነው ብለህ እንደምትፎክረው አይደለም። የክርስቶስን ጌትነት በአንደበት የመናገር ጉዳይ ብቻ ሳይሆን ልብ ላይ አለ ወይ ነው። የክርስቶስ ጌትነት ልብ ላይ ካለ በምን ይታወቃል መሰለህ? ለቃሉ ተገዥ ትሆናለህ። ያኔ ኢየሱስ ለአንተ የምርም ጌታም ገዥም እንደሆነ እናውቃለን። ኦኬ፣ ግን ለቃሉ ተገዥ ካልሆንክ ዘን ጌታ ነው ስትል ሌላ ኢየሱስን ነው ማለት ነው። አሊያም ደግሞ በአንደበት ላይ ብቻ ነው ጌታ ነው ጌታ ነው የምትለው ሰው። ይህም ከባድ የሆነ ችግር ነው። ሶስተኛ ሄጄ ነከር ብዬ ልምጣ ያልከው አገላለጽ አለ። እንግዲህ አሁን ልጠመቅ የሚለው ነው ነከር ብዬ ልምጣ ያልከው። አስቀድሜ እንግዲህ ልጠመቅ ብሎ ሊመጣ አይችልም ያ በቀኝ የተሰቀለ ወንበዴ። ለምን? ጥምቀት ገና አልተሰጠም። ጥምቀት በትዕዛዝ ደረጃ አጥምቁ ተብሎ የተሰጠው መቼ ነው? ጌታችን ኢየሱስ ሞቶ ከተነሳ በኋላ። እሺ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ። ስለዛ ይህ የጥምቀት ስርዓት የተሰጠው ይህ ምስጢር የተሰጠው መቼ ነው? ጌታ ሞቶ ከተነሳ በኋላ። ለምን? ጥምቀት ራሱ ክርስቶስን በሞቱም በትንሣኤውም መተባበር ስለሆነ፣ ጌታ ገና ሳይነሳ ጥምቀት ገና አልተሰጠም። ስለዛ ወርጅ ልጠመቅም ሊል አይችልም። ስለዛ ጥምቀት በሌለበት ሁኔታ ይሄ እንደ ማስረጃ ሆኖ መቅረብ አይችልም። ባይሆን ግን ነከር ብዬ ልምጣ ብላ ያቃለልኩ የማንን ቃል ነው? ወይም የማንን ታላቅ የሆነ ምስጢር ነው? የጌታ ምስጢር ነው። ጌታ የሰጠንን ታላቁን ትእዛዝ ነከር ብዬ ልምጣ በሚል ቃል ለመግለጽ ሞክራል። ይህም ምንን ያሳያል መሰለ? ሰዎች ከእምነትና ከእውቀት ሙሉ በሙሉ ሲርቁ ባለማወቅ እነሱ ምንም አይመስላቸውም፣ ይሆን አይታወቃቸውም። ግን ሰይጣን ለእውነተኛው ጌታ ለኢየሱስ ታላቅ የሆነ ንቀትን ልብ ውስጥ ሊያስቀምጥ ይችላልና በጣም ብትረጋጋ ጥሩ ይመስለኛል። ኦኬ፣ የዚህን አልካልኩ። አሁንም እንግዲህ የተወሰነ እንደው እስኪ እድል ስጠኝና የተወሰነ እንዴት ነው የሆነ ኢንላይትን ላድርገ ሌሚ ድሮፕ ኦን ዩ ሰም ኖሌጅ ትላለ። እሺ፣ ጀስት ኬሪንግ። ግን ምን አለ መሰለህ፣ ለምሳሌ ሰው ለመዳን መንፈስ ቅዱስ ያስፈልጓል። ሰው ለመዳን መንፈስ ቅዱስ ያስፈልጓል። ልክ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ለምሳሌ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል አይደል? ይሄ ለጥምቀት ነው ወይስ አይደል የሚለውን እርሱን እርሳው እና ቢያንስ መንፈስ ቅዱስ ግን ወደ እግዚአብሔር መንግስት ለመግባት ግዴታ ያስፈልጋል። ስለዚህ ሰው ያለ መንፈስ ቅዱስ ወደ እግዚአብሔር መንግስት መግባት አይችልም። ይህን እንስማማለን። ልክ እዛው ዮሐንስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ ቁጥር 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ እንደ ጮሆ ማለት ነው። እሱን ዮሐንስ ምን ብሎ ተረጎመ? ይህንንም በእርሱ የሚያምኑ ይቀበሉ ዘንድ ስላላቸው ስለ መንፈስ ተናገር ይላል። ስለ ሰዎች ለመዳን ምን ያስፈልጋቸዋል? መንፈስ ቅዱስ ያስፈልጋቸዋል። ያንን መንፈስ አማኞች ይቀበሉታል። አማኞች ያንን መንፈስ ይቀበሉታል። ስለዚያው መንፈስ ሲናገር እዛው ጋር ደግሞ ዮሐንስ ምን ብሎ ይናገራል? በደንብ አድርገህ ስማኝ። እዛው ጋር ስለዛው መንፈስ ሲናገር ዮሐንስ ምን ይላል? ኢየሱስ አልከበረምና መንፈስ ገና አልወረደም ነበረ ይላል። መንፈስ ገና ምን አላለም? አልወረደም ነበረ። ስለዛ ያ መንፈስ ደግሞ የሚወርድ ነው። ስለዛ መንፈስ ይወርዳል። መንፈስ ሳይወርድ መዳን የለም። ሰው እንዲድን የኢየሱስ መምጣት ብቻ ሳይሆን የመንፈስ ቅዱስ መውረድ ደግሞ ያስፈልጓል። ሰው ድህነት ላይ የመንፈስ ቅዱስ ኢኮኖሚ ደግሞ አለ። ለእሱ መንፈስ ቅዱስ ምን ማለት አለበት? መውረድ አለበት። እዚህ ላይ እንስማ ማለት ነው። ሰው ለመዳን መንፈስ ቅዱስ ግዴታ መውረድ አለበት። የወረደው መቼ ነው? በበዓለ ፔንቴኮስቴ ወይም በበዓለ ሃምሳ እያለን የምንጠራው ያኔ ጌታችን ኢየሱስ ተስፋ እንዳስደረጋቸው መንፈስ ቅዱስን አወረደ። መንፈስ ቅዱስን አወረደ። በቀኝ የተሰቀለው ሰውዬ፣ አሁን አንተ ያመጣው ሰውዬ ያኔ የነበረ ዕዳ ነው ወይስ ገና መንፈስ ቅዱስ ሳይወርድ በፊት? መንፈስ ቅዱስ ሳይወርድ በፊት ነው። ምን የተባለው? ዛሬ ከኔ ጋር በገነት ትሆናለህ። ሰው ዛሬ በገነት ከኔ ጋር ትሆናለህ ስለተባለ መቼ? መንፈስ ቅዱስ ሳይወርድ በፊት። በቃ የመንፈስ ቅዱስ መውረድ ምንም ለደና በቤተ ክርስቲያን ስርዓት ጋብቻን ለመፈጸም የሚፈቀደው ነጭ ካባ ብቻ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? በክፍል 3 ተመልሻለሁ። በቤተ ክርስቲያን ስርዓት ጋብቻቸውን ለመፈጸም የምታስቡ ወንድሞች እህቶች፣ ጋብቻ ንጹህ ስለሆነ መኝታውም ቅዱስ ስለሆነ የንጽህናው መገለጫ በቤተ ክርስቲያናችን የንጽህና ምሳሌ የሚደረገው ነጭ ልብስ ነው። ስለዚህ ካባውም ሆነ ከውስጥ የሚለበሱ ለምሳሌ ሴቷ ቀሚስ፣ የወንዱም ልብስ ነጭ ሆኑና ሌላ ቀለም ያልተቀላቀለበት የሚጠለፉ ጥልፎች በራሱ አሁን ላይ
በተለያየ አይነት ከለር መደረጉ ከስርዓተ ቤተክርስቲያን ውጪ ነው። ከምን መጣ ያላችሁኝ እንደሆነ የኛ ለማስተማር የናንተ ለመማር ነው ችግሩ። ከንስሐ አባት ከካህኑ ጀምሮ የዚህ ኃላፊነት ትልቅ ያል እንዳለባችሁ ይስማኛል። እኛም ኦርቶዶክሳውያን እናንተ ምእመናንም ኃላፊነት አለባችሁ። ስለዚህ ካባ ቀይ ማድረግ አረንጓዴ ራሁን ደሞ ብሎም ጥቁር ሁሉ መጥቷል። እነዚህ ሁሉ ለቤተክርስቲያን ስርዓት ጋብቻ መፈጸሚያ ስርዓተ ቤተክርስቲያን አይደሉም። ነጩን መልበስ ይጠበቅብናል። ምክንያቱም ጋብቻ ሰማያዊ የሆነ ምስጢር ነው። በመድር ላይ ያለ የሰማያዊ የእግዚአብሔር የቅድስና መገለጫ የክብር መገለጫ ነው። የእግዚአብሔር ትልቅ ተቋም ነው። ይሄ የእግዚአብሔር ትልቅ ተቋም ደግሞ ሰማያዊነቱ የሚገለጸው በነጭነቱ ንጽህናው ቅድስናው በነጭ ልብስ አምሮ ተውቦ ነው የሚገለጠው። ቤተክርስቲያንን ከወደዱና ከፈለጉ እስከነ ስርዓቷ መፈለጉና መውደዱ ተገቢ ይሆናል። ስለዚህ በሌሎች መልኩ የሚደረጉ አልባሳት በቤተክርስቲያን ስርዓት ቅቡልነት የላቸው። በሌላ ክፍል እንመለስበታል። ለወንጌል ያለህን ቅናት ተነሳሽነት ከእግዚአብሔር ቃል ጋር ያለህን ሁኔታ በደንብ አይቼው ስለነበረ እንድክ እንዳንተ ጴንጤ እንደሚሆኑ ጌታ እንደሚቀበሉ የነገርኳቸው ሰዎች ተቀብለዋል። በነገራችን ላይ መጽሐፍ ቅዱስ የሚያነብ ሰው ጌታን ከመቀበል ውጭ አማራጭ የለም። አሁን የሆነ ሰው ብትጠይቀኝ ጌታን ይቀበላሉ ብዬ ብልህ እንደው መለኮታዊ ጣልቃ ገብነት እግዚአብሔር በብርሃን ተገልጦ ካልሆነ በስተቀር ጌታን አይቀበልም ብዬ ምለው ሰው አለ። ምክንያቱም አያነብም፣ መጽሐፍ ቅዱስ አያነብም። እና ሮሜን አንብበህ ክርስቲያን አለመሆን አትችልም፣ በፍጹም አትችልም።